የነዳጅ ጉዳይ ቸግሮን ነው እንጂ ይሄን ጊዜ በቦታው ያመድ ክምር ነበር መጣውት ጋሽል ማበረካ አሮጌ መጻፍ ሲያጮች ማከል አንዱ ናቸው እንዲያው ግተውኛል ይላል እንዳለ ጌታ ከበደ ማቀብ በሚባለው መጻፉ ከጓደኞቼ ጋሮኜ መዳናየም ትርቴት ኳስ እየተጫወትኩ ነበር ኳሱ የተጠለዘበት ቦታ ስንደርስ አንድ ነገር አየን ያየነው ነገር ቅጠል ለብሷል የባህር ዛፍ ቅጠል ምንድነው የቁልል ብለን አተኩረን ስናይ ለካስ መጻፎች ናቸው ቅጠሉን ገልጠን ስናይ የታሪክ የልቦለድና የትምህርት መጻፍ ተከምረዋል የትንቢት ቀጠሮ ሆተ ጥበብ ፍቅር እስከ መቃብር አራያ ከአጼ ልብነ ድንግል እስከ አጼ ቴድሮስ ብዙ ምናቃቸው አንብበንና አስንብበን የተመሰጥንባቸው መጻሕፍት እዚህ ትንሽ የተራራ ቁልል ሰርተዋል። ይሄ ነገር ምንድነው ብለን ተጠግተን የትምህርት ቤቱን አስተዳደር ስንጠይቅ በሰዓት ሊቃጠሉ የተዘጋጁ ናቸው አለ። ደነገጥን። ለምንድነው የሚቃጠሉት ስንል ደግሞ መጻሕፍቱ ደርግ ከሚከተለው ርዕዮተ ዓለም ጋር አብረው አይሄዱም። የአገር አቆርቋጅና የፊውዳል ርዝራዥ አመለካከት የሰፈረባቸው ናቸው አለ። ለፍቅር እስከ መቃብር ናራያ ሁሉ ሊቃጠሉ የነዳጅ ጉዳይ ቸግሮን ነው እንጂ ይሄን ጊዜ በቦታው ያመድ ክምር ነበር መጣውት ነዳጁም ጠፍቶ ሳይሆን በየትኛው በጀት ይውጣ ብለን እየመከርንበት ነው አለን በዚህን ጊዜ ከትምህርት ቤቱ አስተዳደር ተነጥለን ቆይ ግን ለምን አንገዛቸውም ተባብለን ተወያየን ገብተንም ነገርናቸው ለወረቀት ፋብሪካ የምትሸጡት ወይም ለንባብ ሳይሆን ለዕቃ መጠቅለያ የምታውሉት ከሆነ እሺ አለን ዳይሬክተሩ ደስ አለን ስንት ኪሎ መጻፍ ታስመዝነን እንደገዛን ታውቃለህ? 11000 ኪሎ። ለአንድ ኪሎ ስንት እንደከፈልን ስንገር 75 ሳንቲም ብቻ። ከዚያ በየትምህርት ቤቱ መሄድ ጀመርን። ምክንያቱም እነዚህ ነባርና በንጉሱ ዘመን የታተሙ መጻፍ ተዘምቶባቸዋል። ከበላይ አካል የወረደ ትዕዛዝ። ቤተ መጻፍት ውስጥ ያሉ ነባር ድርሳናት ቦታቸውን የማርክሲዝም የሌኒዝም ርዕዮተ ዓለም ለሚያስተዋውቁ የፖለቲካ መጻፍት እንዲለቁ እየተደረገ ነው። ይህ ነገር አሳሰበንና በአንድ ጓደኛችን ሐሳብ አፍላቂነትና ጠቋሚነት ወደ አንድ ምሁር ሄድን። ያኔም ተሰሚና ዝነኛ ነበሩ። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የሕግ አማካሪም ነበሩ። እሳቸው ጋር ሄድን። እዚህ ለኛል 6 ኪሎ ማደያው አጠገብ መኪናቸው ውስጥ አገኘናቸውና ያየነውን ነገርናቸው። በዚህ ጊዜ ፊታቸው ተለዋወጠ። ካይናቸው እንባ ወረደ። እንዴት መጻፍ ይቃጠላል አሉ። ተቆጩ። መጻፎቹ ከተቃጠሉ ስለ ትላንት እንዴት እናቃለን? ታሪካችንን ማን ይነግረናል? እነዚህ እኮ የትላንትም የዛሬም ታሪኮቻችን ናቸው አሉ። በማግስቱ ይህንን አባባላቸውን በቴሌቪዥን ሲናገሩት ሰማን። ከዚያም አንድ ፈቃድ ተሰጠን። የተወገዱትን እንድንገዛ፣ የገዛነውን ደግሞ ለወረቀት ፋብሪካ ብቻ እንድንሸጥ። ይችን አጋጣሚ ተጠቅመን አዲስ አበባን አካልል ነው። ኮልፌ፣ አዲስ ከተማ፣ ኮከበ ጽባህ፣ ንፋስ ስልክ የተዋደድን ገዛናቸው። አጋዚ፣ እንደወጣሽ ቀረች፣ ሴተኛ ዳሪ፣ እንቅልፍ ለምኔ፣ የከበደ ሚካኤል ትርጉሞችና የተክለ ጻድቅ መኩሪያ ሥራዎች፣ ሌሎችም ለጊዜው ርዕሳቸው የተዘነጋኝ ብዙ አይነት መጽሐፍ። ከአዲስ አበባ ወጣንና ደግሞ ወደ ሰባት ቤት ጉራጌ እንድብር ሄድን። እዚያም ለሰዓት ራት ሊሆኑ ተሰናድተው ነበር። አንዱ የትምህርት ቤቱ ማኅበረሰብ አባል የሆነ ሰው ችግር የለውም ከሚቃጠሉ ለትምህርት ቤቱ ገቢ ነው ለእናንተም ጥቅም ነው ጭናችሁ ትወስዳላችሁ አለን። ሌላው ደግሞ በፍጹም አይሆንም መጽሐፉን ሸጠን ምን ብለን ነው ገቢ የምናደርገው አለ። ከብዙ ክርክር በኋላ ተፈቀደልንና ሁለት ጭነት መኪና ጭነን ወደ አዲስ አበባችን 2400 ብር ነው የፈጀብን። ወልቂጤ ሄደንም የራዘ ስላሴን ትምህርት ቤት ደጅ አንኳኳን። ወሊሶ ዘልቀንም የደጃች ገረሱ ዱቂ ትምህርት ቤት ሰዎችን አነጋግረን አላሳፈሩንም። በኋላ ግን አንድ መዘዝ ተወለደ። ከጓደኛችን አንዱ የሆነው ታሰረ። የቀዳማዊ ኃይለ ሥላሴ ምስል ያለባቸው መጻሕፍት በድብቅ ሲሸጥ ነው የተገኘው። በዘውዱ ሥርዓት አንዳንድ ደራሲያን ሲያሳትሙ ከመጀመሪያዎቹ ገጾች በአንዱ የጃንሆይ፣ የእቴጌ መነንና የአልጋ ወራሽ ምስል ያትሙ ነበር፣ ቢያንስ ያንዳቸውን። እኛ ከየትምህርት ቤቱ የሰበሰብናቸው መጻሕፍት ለአንባቢያን እንዳንሸጥ ብንታዘዝም፣ እኛ ግን ደርግ የማይፈቅዳቸውን ምስሎች እየገነጠልን መጻሕፍቱን በድብቅ እንሸጥ ነበር። ድንገት አንድ መጽሐፍ ሹልኮ ወጣ፣ የጃንሆይ ምስል ያረፈበት። በዚያች መጽሐፍ ሰበብ ለሶስት ወራት ያህል ታሰረ ማዕከላዊ እስር ቤት።
አስራው ሲገርፉት ጊዜ ካንተ ጋር ማን ነበር ሲባል ቢጨንቀው የኛን ስም ሰጠ። 11 ዑቻችንም ተጠራን ፈርሙ ተባልን። አይለመደንም ብሉ ተባልን ፈርመን ወጣን። በኢትዮጵያ በደርግ ዘመን የብሔራዊ ውትድርና ዘመቻ ተልዕኮ ቃለ መሐላ። እኔ ብሔራዊ ውትድርና አገልግሎት ምልመላ የሆንኩ በህብረተሰባዊነት ኢትዮጵያ ክቡር ዜግነቴ ተመርጬ የአብዮታዊ ኢትዮጵያ ጦር ኃይሎች አባል በመሆን አብዮታዊት እናት አገሬን በታማኝነት ለማገልገል የተቀበልኩትን ግዳጅ በቅንነት በሥነ ሥርዓት አክባሪነት በጥንቁቅነት ለመፈጸም የአብዮታዊውን መንግሥትና የጦር ኃይሎችን ምስጢር ለመጠበቅ የአገሪቱን ሕጎችና ደንቦች በመከተል በበላይ አዛዦቼ የሚሰጠኝን ትእዛዝ ያላንዳች ማወላወል ተቀብዬ ተግባራዊ ለማድረግ ቃል ገብቻለሁ። የኢትዮጵያን ሰፊ ሕዝብ በጀግንነት ለማገልገል የሚያስችለኝን ወታደራዊ ሳይንስና የማርክሲስት ሌኒኒስት ርዕዮተ ዓለም ለማክበር የመንግሥትና የሕዝብ ንብረትን ለመንከባከብ በጀግኖች አባቶቻችንና አብዮታውያን ከፍተኛ ተጋድሎ ታፍሮና ተከብሮ የቆየውን የእናት አገሬን ነጻነትና አንድነት እስከ ሕይወት መሥዋዕትነት በመክፈል ለመጠበቅ ሰፊው ሕዝብ የኢትዮጵያ ሠራተኞች ፓርቲና አብዮታዊ መንግሥት የጣሉብኝን ኃላፊነት በታማኝነት ለመፈጸም አብዮታዊ ቃል ገብቻለሁ። ይህንን ሕዝባዊ አደራ ባልፈጽም በአብዮታዊ ኢትዮጵያ ሕግ መሠረት ከባድ ቅጣትና በአብዮታዊ ሰፊ ሕዝብ ዘንድ ጥላቻና ውርደት ይድረስብኝ። ቡሄ መጣ ያመላጣ ቅቤ ቀቡት እንዳይነጣ። ደብረ ታቦር ኢየሱስ ክርስቶስ ብርሃነ መለኮቱን የገለጸበት ተራራ ስም ነው። ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ ብርሃነ መለኮቱን በገለጠበት ጊዜ ፊቱ እንደ ፀሐይ አበራ፣ ልብሱ እንደ ብርሃን ነጭ ሆነ ይላሉ መጻሕፍት። ይህ በዓል እያደር ሃይማኖታዊ ብቻ ሳይሆን ባህላዊና ማኅበራዊ በዓልም ሆኗል። በቤተ ክርስቲያን ደብረ ታቦር ከቤተ ክርስቲያን ውጪ ቡሄ እየተባለ የሚከበረው ይህ በዓል በሀገራችን በየዓመቱ ነሐሴ 13 ቀን በታላቅ ድምቀት ይከበራል። ቡሄ ማለት መላጣ፣ ገላጣ፣ ብራ፣ ብርሃን፣ ደማቅ፣ የተገለጸ ማለት ነው ይላሉ። ቡሄ ሲመጣ የክረምቱ ጨለማነት አልፎ ወደ ብርሃን፣ ወደ ጥቢ የሚመራበት፣ ወደ ወገግታ የሚዘልቅበት፣ ሰማይ ከጭጋጋማነት ወደ ብሩህነት የሚለወጥበትና የሚሸጋግርበት ወቅት በመሆኑ ከቡሄ በኋላ የጠነከረ ክረምት አይኖርም። የክረምቱ ጨለማ ተወግዶ የብርሃን ወገግታ የሚታየውም በዚህ በዓል አካባቢና በኋላ ስለሆነ ነሐሴ 13 ቡሄ የሚለውን ስያሜ ያገኘ ይባላል። ልጆች ልጥ አርሰው ቃጫ ፍቀው ጅራፍ ይገምዱና ያጮሁ የቡሄን ዋዜማ ይጠባበቃሉ። እናቶችም ለበዓሉ ዝግጅት ስንዴ ሲለቅሙ ሲፈትጉና ሲፈጩ ይሰነብታሉ። መነሻ የሆናቸውም ትውፊት ኢየሱስ ክርስቶስ ብርሃነ መለኮቱን የገለጸበት መሆኑ ነው። ይህ ወቅት ጊዜው ምሽት ነበር። እረኞችም ከብርሃኑ የተነሳ የተደነቁ የመሸ ሳይመስላቸው ወደ ቤት ሳይመለሱ ቆዩ። የልጆቻቸው ለእረኝነት እንደወጡ ሳይመለሱ መቅረታቸው ያሳሰባቸው ቤተሰቦቻቸው ችቦ አብርተውና ዳቦ ይዘውላቸው ልጆቻቸውን ፍለጋ በመሄዳቸው የተነሳ ይህንን ልዩ የመገለጥ በዓል ተምሳሌት በዋዜማው ችቦ ተበርቶ ልጆችም ቡሄ በሉ ልጆች ሁሉ ቡሄ መጣ ያመላጣ ቅቤ ቀቡት እንዳይነጣ እያሉ በመጨፈር ያከብሩታል። የዕለት ሁለት ችቦ የሚበራበትን ቦታዎች አሉ። የንጋት ወጋጋን ሲፈነጥቅ ልጆች ከባድ ድምፅና በጅራፍ ጩኸት የሚታጀብ በገደላ ገደል እንዲያስተጋባ ተደርጎ ብዛት ባላቸው ሕፃናት በከፍተኛ ድምፅ የሚዘመር ነው ቡሄ። የጅራፉ ጩኸትም እግዚአብሔር አብ የምወደው ልጄ ይህ ነው እርሱን ስሙት ሲል አብረውት የነበሩት ሐዋርያት ጴጥሮስ፣ ያዕቆብና ዮሐንስ በድምፀ መለኮቱ ደንግጠው
ራሳቸውን ስተው የወደቁበትን ለማስተዋስ ነው። ይህ በዓል በብዙ ሌሎች አገሮች የሚከበርም ቢሆን በተመሳሳይ ሁኔታ ግን በኢትዮጵያና በኤርትራ ከሚከበሩት በዓላት መሃል አንዱ ነው። ጥንታዊ ከሆኑት ሃይማኖታዊና ባህላዊ በዓላት አንዱ የሆነው የቡሄ በዓል መሠረታዊ መነሻው የክርስትና ሃይማኖት ሲሆን ከላይ እንደተገለጸው በብዙ አካባቢዎች በዓሉ በጅራፍ በጭፈራና በሙልሙል ዳቦ ይከበራል። በክርስትና ሃይማኖት ደብረ ታቦር ተብሎ የሚጠራው ይህ በዓል ትርጉሙ የደመቀ የብርሃንና የደስታ በዓል እንደማለት ነው ይላሉ። በሀገራችን የጸአተ ክረምት ዋዜማ ስለሆነ ቡሄን ብርሃን ቢሉት ይሆናል። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ። የቡሄ ዕለት ለዘመድ ላዝማድ ለእያንዳንዱ ቤተሰብ በልጆቹ ቁጥር ልክ ዳቦ ይሰጣል። በተጨማሪም ለክርስትና ልጅ፣ ለጡት ልጅ ወይም ለጉዲፈቻ፣ ለአማች፣ ለምራት፣ የቅርብ እውቅያ ላለውም ሁሉ የቡሄ ዳቦ ይሰጣል። ቡሄ የልጆች በዓል ተብሎ ይታሰባልና። በአብነት ትምህርት ቤቶች አካባቢ ደግሞ ደብረ ታቦር የተማሪዎች በዓል ነው። ተማሪዎች በመንደራቸው በየቤቱ እየዞሩ ጌሾን፣ ብቅሉን፣ እህሉን ሁሉ ይለምኑና ይሰበስባሉ። ሕዝቡም ባህሉን ስለሚያውቅ ይሰጣቸዋል። የደብረ ታቦር ዕለት ጠላ ጠምቀው ቆሎ ቆልተው ዳቦ ጋግረው ሊያስቀድሱ የመጡትን ምዕመናን ሁሉ ከቅዳሴ በኋላ ይጋብዛሉ። ይህ እስካሁን ድረስ በአብነት ማለትም በመንፈሳዊ ትምህርት ቤቶች እየተሰራበት ያለ ነባር ትውፊት ነው። በኢትዮጵያ ቤተ ክርስቲያን ደብረ ታቦር ተብሎ የሚታወቀው ዓመታዊ በዓል በአውሮፓ ትራንስፊጉሬሽን ይባላል። በኢትዮጵያ ነሐሴ 13 ቀን በአውሮፓውያን ኦገስት 6 ቀን ሲከበር፣ ከወቅቱ አንጻር የኢትዮጵያዊ በክረምት አጋማሽ የአውሮፓው በበጋ አጋማሽ ይውላል ይለናል ሪፖርተር ጋዜጣ ላይ የተነበበው የሄኖክ ያሬድ ጽሑፍ። ምስራቆቹ ኦርቶዶክሳውያን በሚከተሉት የጁሊያን አቆጣጠር መሠረት ኦገስት 6 የሚውለው የግሪክ ኦርቶዶክስ ቤተ ክርስቲያን አንዷ ነች። በኢትዮጵያዊ ነሐሴ 13 ቀን ላይ ነው። ምዕራቦቹና ከምስራቅ የተወሰኑት በሚከተሉት የግሪጎሪያን አቆጣጠር መሠረት ኦገስት 6 የሚውለው ሐምሌ 30 ቀን፣ በጁሊያን አቆጣጠር ደግሞ ጁላይ 24 ቀን ነው። የምስራቁን የቢዛንታይን ግሪክ ኦርቶዶክስ ሥርዓት የምትከተለው በሮም የምትገኘው የቅድስት ማርያም ካቶሊካዊት ቤተ ክርስቲያን ቡሄዋን ሰኞ ሐምሌ 30 ቀን 2010 ዓ.ም አክብራለች። ካርዲናል ቲሞቲ ዶላን እንደሚገልጹት በበጋማው የኦገስት ወር ቤተ ክርስቲያን ባሕረ ሐሳብ የደስታ ብርሃን የሚንጸባረቅባቸው የበዓላት ቀኖች ቡሄ ኦገስት 6 የሚውልበት ቀን የበጋ ወቅት አጋማሽ ወይም ሚድ ሰመር ላይ የሚውልበት ልዩ አጋጣሚ ነው። እንደሚታወቀው በአውሮፓው ባሕረ ሐሳብ መሠረት በጋ ማለትም ሰመር የሚቆየው ከጁን 21 ቀን እስከ ሰፕቴምበር 23 ቀን ድረስ ሲሆን አጋማሹም ኦገስት 6 ላይ ይሆናል። በዚህ የበጋ አጋማሽ ላይ እግዚአብሔር ኢየሱስ ክርስቶስ ታቦር ተራራ ላይ ከሐዋርያት ጋር ከወጣ በኋላ መለኮታዊ ብርሃኑ ሲገለጥ የተሰማው ድምፅ የምወደው ልጄ ይህ ነውና እሱን ስሙት የሚል ነበር። ቡሄ ከሚከበርባቸው አገሮች አንዷ ስለሆነችው ቡልጋሪያ አልቤና ቬዞቭስካ እንደ ጻፉት የቡሄ ዕለት ማለዳ ላይ ምዕመናን ወደ ቤተ ክርስቲያን የሚያቀኑት በወቅቱ የደረሰ የወይን ዘለላን ይዘው ነው። በጃፓን ኦርቶዶክስ ቤተ ክርስቲያንም በቡሄ ዕለት የደረሰውን ፍራፍሬ ይዘው ይቀርባሉ። በሥርዓተ ቤተ ክርስቲያን መሠረት ቡራኬ ከተሰጠ በኋላ ሴቶቹ ወይኑን ለቤተሰቦቻቸውና ለጎረቤቶቻቸው ያድላሉ፣ እነሱም ያጣጥሙታል። በሌሎች የአገሪቱ ከተሞች የተለያዩ ፍራፍሬዎች እንደ አፕል፣ ሐብሐብ ያሉትም ከቤተ ክርስቲያን ይዘልቃሉ። በራዝግራድ ክፍለ አገር እንዳሉት ካፓንታንሲዎች እምነት ቀያይ ወይንና ሐብሐብ በዕለቱ መቋደስ እኩይ ነገርን ይከላከልላቸዋል።
የጨዋታ ማሟሻ ማሟሻ ኮዲም ኮዲ ለመንገርም ለመዘከርም ማሟሻ